سلام سلام تنسني كرونا ما توجي لش تون تيكوس ناتا جرمال جو تشي بك بيا لوس كما جرش عبراتي ينت كوي قابس كن بما جمريم لما لو يسلم النام نتكتاج ان كوالا اندشي عرات متوار بارات تنو يئيد الفطر بقال بسلام درس عجو ايد مبارك حزب مسلمو يرمضان صوم بغارا لحقرات شندوا بمارقنا بغارا بمافتر انداس عالفو هلو بقالون ساكبر دقاف لمي فلقو غنج عجن كالن بماكاف لنا بمدقف لهوني قبال كبران عرواجوش برقامي ايد مبارك بمكتلم هيلتون عجاجر مرجاوش مئيجي كتلالو كبران عرواجوش كيلتو كتغنيوت تكوس مرجاوش مكاكل مجمريام عرس زيناوشن يسودان قجت لماسكو يميال ماكف ديبلوماس هاوي تراتوش ايات درقو مهونو تزقب روسيا بستتي راسوان كتمالاي بومب متعلوا تزقبال كبهر دار وده قوندر تقواش كتاريف بلاي بمكفلاتشو يتمارر مهونون ياتون النزيننا ليروش عجاجر مرجاو چالوين عبراتشو ينتكو يقابسو بمجمريم اسقدمي كبهر دار وده قوندر تقواش كتاريف بلاي بمكفلاتشو يتماررونم كبهر دار وده قوندر يمي قوازو مقدنيوش كتاريف بلاي يكفلو بمهونو بيامارروم اشكر كاريوش جنتا سافاريوش راساتشو لمكفل تباباريس لمهوناتشو يقلزالو عدي زيبي ببهر دار منهاري تغينتا يعني اگر چاچو منگدنيوش اندميلوت اجاجان دلالو چنار داتي سمريت بانمويا وينم يترافيك پوليس منگدلاي تت ايقواتشو عن متو سلسام مس بر مكفلاتشون تناغرو بمالت ياستنق قواتشوال يونجي كتاريف بلايس كهولم متوبر إيه كفلو يسافرالو بميل أشكر كاريوشن نا يسمريت بالميو ويسافاريوشن تباواري ناچو بمالت يتاكو مالو ببعدار مناري ياغيني ناچو يأشكر كاري آتو حايلي فانتاوني بمناري اللو هجوت نا ينداج دقو ما تدقامي عالمو هون يچگرو مكنيات ناو يلالو أشكر كاروش مناري وستراجو انتبق أو بنتان نتبال مجانا جو هقو دلالوش كي ياناندو أشكر كاري تف اكل بمكافل أشكر كاريو كتاريف بلاين يكف اندي كفل من سيب مهونو هقاوي أشكر كاروش منگرينيوش مجان عالمش هزلا جو انگل زوان يدقو ما نداج من قداب تيتلي برقفيان بريميلوت أشكر كاريو አንዳንድ ባለ ንብረቶች አሽከር ካሪዎች ጋር በሚፈጠር አለመግባባት ክፍያውን ከሹፌሮች ላይ እጅ በእጅ በማድረጋቸው በመደበኛ ታሪፍ ነዳጅ ለመቅዳት መገደዳቸው ተጨማሪ ምክንያት እንደሆነ ያነሳሉ። የአማራ ክልል ትራንስፖርት ሎጂስቲክስ ባለስልጣን የመናሃሪያ አስተዳደር ተወካይ ዳይሬክተር አቶ አበባው ፈንታው በማንኛውም ተሽከርካሪ ከመናሃሪያ ግቢ ከመውጣት በፊት የስምሪት ባለሙያዎች ምርመራ ሲያደርጉ ተሳፋሪዎች ከታሪፍ በላይ ከፍለው ነገር ግን በታሪፍ ከፍለናል በማለት በመተባበራቸው ችግሩን ለመፍታት ተቸግረናል ብለዋል። በማጫጫኛ ሰበብ ተሳፋሪዎች ከታፍሳፋሪም ከታሪፍ በላይ እንዲከፍሉ ጫና የሚፈጥሩ ደላሎች ለመቆጣጠር ነጻ አሰራር ለመተግበር መታቀዱን ገልጸዋል። ማንኛውም አሽከርካሪም ሆነ ረዳት ወደ መናሪያ ለመግባት መለያ ባጅ እና የማህበሩ መለያ ልብስ እንዲጠቀም አስገዳጅ አሰራር ለመተግበር ዝግጅት እየተደረገ መሆኑን ሐላፊው ለአዲስ ዘይቤ ተናግረዋል። ከዚህ በመቀጠልም የሱዳን ግጭት ለማስቆም ዓለም አቀፍ ዲፕሎማሲያዊ ጥረቶች መጠናከራቸው ነው የተዘገበው። ባለፉት ቀናት የሀገሪቱ መደበኛ ጦር ከፈጥኖ ድራሽ ልዩ ኃይሉ ጋር ሲዋጋ የቆየ ሲሆን በግጭቱ ቢያንስ 300 ሰላማዊ ሰዎች ተገድለዋል። በሺዎች የሚቆጠሩ የተጎዱ ሲሆን ከፍተኛ ቁጥር ያላቸው ደግሞ መኖሪያቸውን ጥለው ተሰደዋል። የተባበሩት መንግስታት አሜሪካ የመካከለኛው ምስራቅና ጎረቤት አግራት ኢዳል ፈጥር ባል ምክንያት በማድረግ ለሶስት ቀናት የሚቆይ የተኩስ አቁም ስምምነት እንዲደረግ ጥረት ያደረጉ ይገኛሉ። ፈጥኖ ድራሽ ኃይሉ ለሰባዊ ተግባር ለ72 ሰዓት ተኩስ ለማቆም ተስማምቻለሁ ብሏል። ይህ ኃይል የተኩስ አቁም ተፈጻሚ የሚሆነው በሀገሪቱ ሰዓት አቆጣጠር አርብ ከንጋቱ 12 ሰዓት ጀምሮ ይሆናል ብሏል። ቡድኑ ለ72 ሰዓት የሚቆይ የተኩስ አቁም ማድረግ ያለው ቢልም ከዚህ ቀደም በሁለቱም ተዋጊዎች ከስምምነት ተደርሶባቸው የነበሩ የተኩስ አቁም ስምምነቶች ተጥሰው ነበር። ከዛሬ ጀምሮ ለሶስት ቀናት ተግባራዊ ሊደረግ ይችላል የተባለው የተኩስ አቁም ስምምነት ተስፋዬ የመጣው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እና ምዕራባውያን ሰላማዊ ሰዎች ከተኩስ ቀጠና እንዲወጡ ተኩስ እንዲቆም ከጠየቁ በኋላ ነው። ይህ የተኩስ አቁም ስምምነት በአሁኑ ሰዓት እጅግ በጣም ወሳኝ ነው ብለዋል ጉተሬዝ። ይህ የተኩስ አቁም ስምምነት ስለመከበርም ሆነ የሀገሪቱ ጦር በተኩስ አቁሙ ስለመስማማቱ እስካሁን ግልጽ አይደለም። ቀደም ሲል የሀገሪቱን ጦር የሚመሩት ጄኔራል አብደል ፈታህ አልቡርሃን ከፈጥኖ ድራሽ ኃይሉ ጋር የሚደረግ የትኛውም አይነት ድርድር ውድቅ አድርገዋል።
ከግጭቱ መከስከስ በኋላ አብዛኞቹ ሴቶችና ህጻናት የሆኑት ከ10000 እስከ 20000 የሚገመቱ ሰዎች ሱዳን ሸሽተው ወደ ቻድ መሰደዳቸው የተባበሩት መንግስታት ድርጅት ገልጿል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተዋጊዎች ቢያንስ እስከ እሁድ ድረስ ተኩስ ለማቆም እንዲስማሙ ጠይቀዋል። ብሊንከን በመግለጫቸው አገራቸው በሱዳን ስላሉ ሰላማዊ ሰዎች፣ ሰብአዊ ድርጅት ሰራተኞች እንዲሁም አሜሪካውያን ጨምሮ የዲፕሎማቶች ደህንነት እጅግ አሳስቧል ብለዋል። የሱዳን ጦር በመግለጫው እንዳለው ጀነራል አልቡርሃን ከቱርክ፣ ደቡብ ሱዳን እና ከኢትዮጵያ መሪዎች እንዲሁም ከአሜሪካ፣ ሳውዲ አረቢያ እና የኳታር የውጭ ጉዳይ ሚኒስትሮች የስልክ ጥሪ ደርሷቸዋል። የግጭቱ ማዕከል የሆኑት የአገሪቱ ጦር አዛዥ ጀኔራል አብዱል ፈታህ አልቡርሃን እና የፈጥኖ ደራሹ ኃይል አዛዥ ጀኔራል መሐመድ ሐምዳን ዳጋሎ ናቸው። ሁለቱም ጀኔራሎች በህዝባዊ ተቃውሞ እስከ እንደ አውሮፓውያን አቆጣጠር 2019 በቀድሞው ፕሬዚዳንት ኦማር አልበሽር ሐላፊ ላይ ፊታቸውን ከማዞራቸው በፊት በፕሬዚዳንት ሱር ሲያገለግሉ ነበረ። ከመፈንቅለ መንግስቱ በኋላ ሁለቱ የጦር ጀኔራሎች በሱዳን ተጽዕኖ ፈጣሪ ሆነው ቀጥለዋል። ጀነራሎቹ በሱዳን ስልጣን ለሲቪክ አስተዳደር ለማስተላለፍ ተስማምተናል ይበሉ እንጂ ዳጋሎ የሚመሩት ልዩ ኃይል አባላቱ ወደ ሀገሪቱ ጦር ስለሚቀላቀሉበት ሁኔታ መስማማት አልቻሉም። አልቡርሃን ወደ 120000 የሚጠጉ ጠንካራ ሰራዊት ያላቸው ሲሆን ዳጋሎ ደግሞ ወደ 150000 የሚጠጋ ወታደር አላቸው። አልቡርሃን እና ዳጋሎ የሚጋጫቸው ጦራቸው በአንድ ተዋህዶ ማን ይመራዋል የሚለው ብቻ ሳይሆን አለመግባባቱ የጥቅም ጉዳይም አለበት። ሱዳን ወደ ውጭ ልካ ብዙ ገንዘብ ከምታገኝባቸው ምርቶች መካከል ወርቅ ቀዳሚ ነው። የዳጋሎ ቤተሰብ ደግሞ በወርቅ ሽያጭ እና በወርቅ ማውጫ ስፍራዎች ላይ እጁ ረጅም ነው። ወርቅ ገንዘብ ከማስገኘቱም በላይ በሱዳን ፖለቲካ ውስጥ ስትራቴጂካዊ ጠቀሜታ አለው። አብዛኛው ወርቅ ወደ ተባበሩት አረብ ኤሚሬቶች የሚሄድ ነው። የሩሲያው ቅጥረኛ ተዋጊው ቡድን ዋግነር በማዕድን ማውጫ ስራዎች ላይ ፍላጎት አለው። ከዚህ ውጪ በአፍሪካ በቆዳ ስፋ ሶስተኛ ደረጃ ላይ በምትገኘው ሱዳን የሚከሰተው አለመረጋጋት ከሀገሪቱ አልፎ በቀጠናው ላሉት ለመላው ዓለም ስጋት ነው። በሱዳን ቀጥተኛ ተጽዕኖ እንዲኖራቸው ፍላጎት ያላቸው አሜሪካና ሩሲያና ሳውዲ አረቢያ በምስራቅ አፍሪካ አገሪ እየሆነ ያለው በቅርበት እየተከታተሉ ይገኛሉ። ሌላው ክብሯን አድማጮቹ ሩሲያ በስህተት የራሷ ከተማ ላይ ቦምብ መጣሏን ተዘግቧል። የሩሲያ ተዋጊ ጀት በስህተት ከዩክሬን ጋር በሚያዋስነው ድንበር ላይ ያለ ከተማው ላይ ቦምብ መጣሉን የሩሲያ መከላከያ ሚኒስትር ገለጹ። ቤልጎድሮ የተባለ ከተማ ላይ ነው ቦምብ ስህተት የተጣለው። የቀጠናው አገር ገዢ ቫቼስላቫ ግላድኮቭ እንዳሉት ፍንዳታው በከተማው ማዕከል 20 ሜትር የሚሰፋ ጉድጓድ ፈጥሯል። ሁለት ሴቶች ጉዳት እንደደረሰባቸው እና ብዙ ህንፃዎች እንደተመቱም ገልጸዋል። ሱ-34 እየተባለው ቦምብ ጣይ ተዋጊ ጀት በድንገት ቦምብ እንደጣለ ሚኒስትሩ ተናግረዋል። ክስተቱ የተፈጠረው ትላንት ሲሆን የሩሲያ መገናኛ ብዙሃን እንዳሉት ምርመራ እየተካሄደ ነው። በማህበራዊ ሚዲያ የተለቀቁ ፎቶዎች እና ተንቀሳቃሽ ምስሎች መኖሪያ ቤቶች በፍንዳታ ተጎድተዋል ያሳያሉ። አንድ ምስል ደግሞ ህንፃ ጣሪያ ላይ የወጣ መኪና ያሳያል። ቤልጎርድ 370,000 ሰዎች የሚኖሩበት ከተማ ነው። ከዩክሬን ድንበር 40 ኪሎ ሜትር ይርቃል። ከዩክሬን ከተማ ካርቫ በስተሰሜን በሚገኘው በዚህ ከተማ ከዩክሬን የሚሰነዘር የአየር ጥቃት የሸሹ ነዋሪዎች ይገኙበታል። የሩሲያ ጀቶች ወደ ዩክሬን ሲበሩ የሚያልፉት በዚህ ከተማ በኩል ነው። ክቡራን አድማጮች የዕለቱ ትኩስ መረጃዎች ይህ ይመስላሉ። በአዲስ እና በትኩስ መረጃ መልሼ ይመጣለሁ። ባላችሁበት በሰላም ቆዩ።